voice of America. የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው አገልግሎት በ19 በ25 እና በ31 ሜትር ባንዶች አጭር ሞገድ በየቀኑ ከምሽቱ 3 እስከ 4 ሰዓት ከሚያሰማው ፕሮግራም የዛሬውን አሁን ጀመረ። እነዚህ ሰማዕታት ከሀገራቸው ሲወጡ ቤተሰቦቻቸውን ለመርዳት ችግረኛ ቤተሰብ ያላቸው ናቸውና ዙሪክ ከተማና በሎዛን እንዲሁም በጄኔቫ ከተማ ያሉ 3 ምዕመናን ናቸው። እኛ የነዚህ ሰማዕታት ቤተሰቦች ልጆች ስለሆንን እነሱን ተክተን 4ቱን ቤተሰብ እስከድሜ ልክ ለመጦር ፍቃደኛ ነን ያሉ የጠየቁ ምዕመናን አሉ። መልአከ ገነት ቆሞስ አባ ኃይለ ጊዮርጊስ ይባላሉ። በስዊዘርላንድ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አስተዳዳሪ ናቸው። ደቡብ አፍሪካ በአሁኑም ወቅት በኢትዮጵያውያን ላይ በደረሰው መከራ ህዝብ ከሐዘን አላባራም። ለዛሬ ፊታችንን ታዲያ ወደ አውሮፓ ልናዞር ነው፣ ወደ ስዊዘርላንድ። የአሸባሪ ሰለባዎችን ለማሰብ የሟቾችን ቤተሰብ ለማጽናናት ምን እየተደረገ ይሆን? መልአከ ገነት ቆሞስ አባ ኃይለ ጊዮርጊስ ወልደ ማርያም በስዊዘርላንድ የሚገኙ 5 የኢትዮጵያውያን ኦርቶዶክስ ተዋህዶ ቤተክርስቲያናት አስተዳዳሪ ናቸው። በስዊዘርላንድ ባሉት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ምዕመናን ስም አመሰግናለሁ። ቤተክርስቲያናችን ሐዘኑ የጀመረው በሊቢያ ወንድሞቻችን በሰማዕትነት ከማለፋቸው በፊት ነው። በየመን የነበረው የወገኖቻችን ሰቆቃ፣ ጭንቀትና መከራ እንዲሁም በደቡብ አፍሪካ ያሉት ወገኖቻችን ደርስባቸው የነበረው ሞት፣ እንግልት፣ ስቃይ ያንን በማስመልከት በስዊዘርላንድ የምትገኘው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መላው ምእመናን በተለይ በዛ ሰሙናት የነበረው የትምህርቱም መንፈስ ይሁን በአጠቃላይ የጸሎታችን ይዘት ያንን ባማከለ ነበረ። አንዱን መከራ ሳንጨርስ ነው ሌላው መከራ የተከተለው። በቁም በነ ልጆቻቸው በተቃጠሉት ወገኖቻችን ልባችን ደምቶ እያለ ነው በዛውን ቀን ምሽት ሊቢያ ደግሞ ሌሎች ሰማዕታት ሰማዕትነት እንደተቀበሉ የሰማ ነው። የተደረገውን ነገር ሲ በተጨባጭ አንስቱልን አባታችን፣ ምን አረጋችሁ ታዲያ? በተለያየ ሰዓት በጄኔቫ መድኃኔዓለም ቤተ ክርስቲያን፣ በሎዛን ቅዱስ ገብርኤል ቤተ ክርስቲያን፣ በበርን ቅዱስ ተክለ ሃይማኖትና ቅዱስ ሥላሴ ቤተ ክርስቲያን፣ በዙሪ ቅድስት ማርያም፣ በባዝል ቅዱስ ሚካኤል ቤተ ክርስቲያን ፍታትና የምህላ ጸሎታትን አድርሰናል። በመጨረሻም በዓለም አብያተ ክርስቲያናት ዋና ጽህፈት ቤት የዓለም አብያተ ክርስቲያናት ዋና ጸሐፊና ዲፕሎማት የተለያዩ ሃይማኖት አባቶች በተገኙበትም 7ኛውን ጸሎት አድርሰናል። በተለይ አሁን በመጨረሻ ጸሎት ስናደርስ አብረን ልንመለከታቸው የሚገቡ ነገሮች ነበሩ። እነዚህ ሰማዕታት ከሀገራቸው ሲወጡ ቤተሰቦቻቸውን ለመርዳት ችግረኛ ቤተሰብ ያላቸው ናቸው እና እነዚያ የሰማዕታቱ እናቶች፣ አባቶች፣ ቤተሰቦች የእኛም ቤተሰቦች ናቸው። ሰማዕታቱን ተክተን ቤተሰቦቹን መርዳት ስላለብን በአራት ከተሞች በጄኔቫ፣ በሎዛን፣ በበርንና በዙሪክ ከህዝቡ መካከል በበጎ ፈቃድ ኮሚቴዎችን በማቋቋም የገንዘብ ማሰባሰብ ፕሮግራሞችን ስናካሄድ ቆይተናል። በዚህም በኩል ከህዝቡ የነበረው ምላሽ እጅግ የሚያስደስት ነው። እነዚህ ኮሚቴዎች ገንዘብ ማሰባሰብ ብቻ ሳይሆን ገንዘቡ ከተሰባሰበ በኋላ በትክክል የእነዚህ ሰማዕታት ቤተሰቦች ከታወቁ በኋላ ለእነዚህ ሰማዕታት ኮሚቴዎቹ ናቸው በአካል ለሰማዕታቱ ገንዘቡን የሚያከፋፍሉት። ለቤተሰቦቹ ማለት ነው፣ ለሰማዕታቱ ቤተሰቦች። ቀጣዩ ስራ የሚሆነው ምናልባት በዚህም የምትረዱን ይሆናል የሰማዕታቱን ቤተሰቦች አድራሻ በትክክል ማግኘት ይሆናል። ያን እንዳገኘን እንግዲህ እናደርሳለን። ተጨማሪ ዙሪክ ከተማና በሎዛን እንዲሁም በጄኔቫ ከተማ ያሉ ምዕመናን 3 ምዕመናን ናቸው። በሚያስደስት መልኩ እኛ የነዚህ ሰማዕታት ቤተሰቦች ልጆች ስለሆንን እነሱን ተክተን 4ቱን ቤተሰብ እስከ እድሜ ልክ ለመጦር ፍቃደኛ ነን ያሉ ቤተክርስቲያን እነዚህም ቤተሰቦች ለእይታ እንድትሰጣቸው የጠየቁ ምዕመናን አሉ። እንግዲህ ወደፊት ይህንንም በጠየቁን መሰረት እንፈጽማለን። እድሜ ልክ የሚጦሩ ማለት ነው። ከሟቾቹ የአራቱን ቤተሰብ ምናልባት ድርብ ያብር አንበሳ ያስር ነው። ስዊዘርላንድ 4ቱን ከያዘ ሌሎችም ይህን ፈለግ ይከተላሉ ብለን እናስባለን። አሁን ገንዘቡን የምናሰባስበው እስከ ሜይ 17 ብቻ ነው። ከዚያ በኋላ የሚሆነው የቤተሰቡን አድራሻና በትክክል የሰማዕታቱን ቤተሰብና ስም ማግኘት ነው የሚሆነው። እስከሚያገኝ ይጠብቃል፣ ወይንም ደግሞ ለተገኙት በወቅቱ እስከተወሰነ ጊዜ ገደብ ሰጥቶ ለእነሱ ያከፋፈላል። ወደፊት በኮሚቴው የሚወሰን ይሆናል። የእነዚህ ሰለባዎች ቤተሰቦች ይህን ፕሮግራም ይሰሙ ይሆናልና ምናልባት እነሱም ቢሆኑ መረጃ ሊልኩላችሁ ይችላሉ። አድራሻ ካገኙ ልጁ፣ ወንድሙ፣ ረጂው የሞተበት ሰው ሊልክላችሁ ይችላልና በምን አድራሻ ቢልኩ መልካም ነው? ምናልባት በዚህ አጋጣሚ እኛም ማስታወቂያውን ብንነግር ወደ እናንተ መልእክት ሊልኩ ይችላሉ ማለት ነው። አድራሻ አለን። የስልክ ቁጥር ምናልባት ካልከበደ ከሀገር ቤት ስልክም ማስቀመጥ እንችላለን። 0041 22
341 1441 በዚህ ስልክ ቁጥር ሜሴጅም ይቀበላል። መልእክት ቢተውልን ወይም ቢደውሉልን ካገኘንም አገኘን ካላገኘንም ሜሴጃቸውን እንቀበላለን። ሌላው በፌስቡክ ደግሞ ኢኦቲሲ ኢትዮጵያ ኦርቶዶክስ ተዋህዶ ቸርች የሚለው መጻረ ቃል ስፔስ አድርጎ ሲዩዘርላንድ የሚላለ ቤተክርስቲያኑ ፌስቡክ በዚያም ላይ መልእክት ቢልኩልን እናገኛለን። ከዛ በተረፈ በቪኦኤ በኩልም እናንተም ጋር ትክክለኛ አድራሻቸውን ከሰጡ ከእናንተም ልናገኝ እንችላለን። አንድ ጥያቄ አባታችን፣ ባለፈው 15 ቀን በዚሁ ፕሮግራም ከኢትዮጵያ ያሉ አባቶችን የአራት ሃይማኖት አባቶችን ዋና ዋናዎቹን አግኝተን ነበር። ከኢትዮጵያ ኦርቶዶክስ ፓትርያርኩን፣ ከካቶሊኩም ዋናውን ኃላፊ፣ ከፕሮቴስታንቱ ከእስልምና ጉዳዮችም አግኝተናቸው ተወያይተን አንድ መሰረታዊ ጥያቄ አንስተን ነበር። እነሱም ነገሩን ነካ ስላረጉት ወጣቱ ወደ አገሩ ቢመለስ አልምቶ ቢኖር ሰፊ የስራ መስክ አለ የመሳሰለ ሲገልጡልን ነበርና፣ ይሄ እንዳለ ሆኖ እናንተ አባቶች ደግሞ ልጆቹን ወጣቶቹን ተመለሱ ስትሉ አገር ውስጥ ያለው ሁኔታ እንዲስተካከልና ለእነሱ ምቹ ሁኔታ እንዲፈጠር ምን ነገር ታደርጋላችሁ? ከመንግስት ጋርም ተቀራርባችሁ ይሁን በቤተ ክርስቲያን ወይም በሃይማኖት ተቋማትም ተሰባስባችሁ ቢሆን ምን እያረጋችሁ ነው ብለናቸው ነበርና የበኩላቸውን መልሰዋል። እርሶ እንደ ሃይማኖት መሪ ውጭም ቢኖሩ ወጣቶች ወደ ሀገር ተመልሰው በጥሩ ሁኔታ የሚኖሩበትን ነገር ለማመቻቸት ምን መደረግ አለበት ይላሉ? ለወጣቱ ምን ሊጠብቀው ይችላል? ከሀገር እንዳይወጣስ ሀገር ውስጥ ማስቀረት የሚቻልበት ሁኔታ በእምነት አባቶች በኩል ምን መደረግ አለበት? እንደ የበኩሉን አስተያየት ቢሰጡን። ለምን ይህን ጥያቄ ለነሱም ስላነሳን ነው። ለእኔ እንደሚመስለኝ ኃላፊነቱ ሶስት ክፍሎች ናቸው። አራተኛው እግዚአብሔር ነው። የመጀመሪያው ቤተሰብ ነው። ቤተሰብ በአሁኑ ሰዓት ችግሩም ከኑሮ ውድነቱም የተነሳም ልጆቹ ወደ ውጭ ሄደው ቢኖሩ የተሻለ ኑሮ እንደሚችል ስለሚያስብ ወደ ውጭ የመውጣትን ጉዳይ ያበረታታል። እኔ ከማገኛቸው መካከል አቅም የሌለው ብቻ ሳይሆን አቅም ያለውም ጭምር ከሀገሩ ውጭ ቢወጣ የተሻለ መኖር እንደሚችል ስለሚያስብ ያ መንፈስ ብዙ ችግር ያመጣ ይመስለኛል። ያ ስንል ቤተሰብ ብቻ ሳይሆን በውጭ ዓለም የምንኖረው እዚህ ያለ ነው ትክክለኛውን የውጭ ኑሮን በመግለጽ ምክንያቱም እዛ ሄደን የምናሳየው ነገር እዚህ ያለውን እውነታ አይገልጽም እና ትክክለኛውን ነገር መግለጥ ማሳወቅ ችግሩንም መልካም ነገሩንም። ሁለተኛው የሃይማኖት ተቋም ነው። ለምሳሌ በቤተ ክርስቲያን ደረጃ ከተመለከትን ከንስሐ አባት ጀምሮ እስከ ቅዱስ ሲኖዶስ ድረስ ይህ ኃላፊነት ሊሰማን ይገባል። እውነት ለማውራት አቶ አዲሱ እኛም ጭምር ስደትን የምናበረታታበት ጊዜ አለ። ለምሳሌ በየአውደ ምረቱ ላይ ልጆቻቸው ጭስ ሄዱ ጥላ ሲያስገቡ ልልበሉ ገንዘብ አስገብቶ ልልበሉ ያ ልጅ ያቺ ልጅ የት ነው ሄደችው የደረሱ የምናውቀው ነገር የለም። እዛ እልል የሚሉትንም እንዲወጡ የሚቀሰቅስ ጭምር ነው። ስለዚህ የሃይማኖት አባቶች በተቻለ አቅም ማስተዋል እንዲቻል ይሄ የስደት ህይወት ጥሩም ይሁን መጥፎ ያለውን ነገር መግለጥ ብንችል ቤተ ክርስቲያን በዚህ ብዙ ስራ ይጠብቅባታል። ትላንትና እያንዳንዱ ህንጻ የታነጸው ኩበት ሽጠው ቅጠል ሽጠው ምድራዊ ምጽዋት በሰጡ ምእመናን ነው። ያን ደግሞ ዛሬ መልሶ ከቤተ ክርስቲያን የሚፈልጉበት ጊዜ ላይ እየደረሰ ነው ያለው። በአሁኑ ሰዓት ብዙዎቹ እየተቸገሩ ነው ያለው። ቤተ ክርስቲያን ልጆቿን ከማስተማር ጀምሮ እስከ ልጆቿ መርዳት ድረስ ሌሎች የእምነት ተቋማት ይህንን ዘርግተው በደንብ ተጠንቶበት አንድ ስራ ከእምነት ተቋማት የሚጠበቅ ይመስለኛል። ሶስተኛው የመንግስት ነው። መንግስት እንደ መንግስትነቱ የዚህ ችግር ምንጭ ምን እንደሆነ በትክክል አጥንቶ ስር ነቀል የሆነ ለውጥ ሊያመጣ ያስፈልጋል። በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ የሚበተነው ህዝብ ለምንድን ነው ህዝብ እየተሰደደ ያለው? ይሄ በደንብ መታወቅ መቻል አለበት። የሚሰደድበት ምክንያት ከታወቀ ደግሞ መንግስት ኃላፊነት ስላለበት ያን የሚሰደድበትን ምክንያት ችግሩን መፍታት ያስፈልጋል። መንግስት ያን ችግር መፍታት ብቻ አይደለም በውጭው ሀገር ያሉትንም ዜጎቹንም ህልውና የመጠበቅም ኃላፊነት አለበት። እንግዲህ እነዚህ ሶስቱ ቤተሰብ፣ የእምነት ተቋማት፣ መንግስት የሚጠበቅባቸውን ግዴታቸውንና ኃላፊነታቸውን ከተወጡ እግዚአብሔር ደግሞ የማይሰማበት ምንም ምክንያት የለም። በዚህ ጊዜ አይመለከተኝም የሚል ከግለሰብ ጀምሮ እስከ ትልቅ ተቋም ድረስ እስከ መንግስት ድረስ ሊኖር የሚገባ አይመስለኝም። ይመለከተናል የሚል መንፈስ ውስጣችን ሊያደር ይገባል። መልካም ነው። መላከ ገነት ቆሞስ አባ ኃይለ ጊዮርጊስ ወልደ ማርያም በስዊዘርላንድ የኢትዮጵያ ኦርቶዶክስ ተዋህዶ አብያተ ክርስቲያናት አስተዳዳሪ፣ በጣም አመሰግናለሁ። አንድ የመጨረሻ ጥያቄ አቅርቤ በዛ እንዘጋለን ውይይታችንን። ሰማዕታት እያልን ደጋግመን እኛም እርስዎም አሁን አንስተዋል። እነዚህ ሰማዕታት በኦፊሴል በቤተ ክርስቲያኒቱ ዘንድ የሰማዕትነትን ማዕረግ አግኝተዋል ታውጇል፣ ወይንስ ወደፊት ነው? ከቤተ ክህነቱ ቅርብ ስለሆኑ ነው ያነሳሁት ጥያቄውን። የመጀመሪያው ደረጃ በምን ምክንያት ነው ህይወታቸው ያለፈው የሚል ነው። እንደተነገረው ከገዳዮቻቸው ከአራጆቻቸው እንደተነገረው የመስቀል ተከታዮች መሆናቸውና ክርስትናቸው ነው።
አማራጭ ቀርቦላቸው ነበር። ክርስትናቸውን አንለውጥም አንቀይርም ስላሉ ነው ለዚህ ህልፈት የበቁትና ስለ ክርስቶስ ስመሞት ሰማዕትነት ነው። ይሄ ምንም ጥርጥር የለውም። ምናልባት የአካሄድ ጉዳይ ከሆነ በሲኖዶስም ደረጃ ቤተሰብ ነዚህን የሰማዕታቱን ክርስትናስምና ትክክለኛው መረጃ እንዲያቀርብ ጠይቋል። በየአመቱ መታሰቢያ ለማድረግ እኛ አሁን በአሁን ሰዓት እነዚህ ሰማዕታት ነፍሳቸውን ገነት መንግስተ ሰማያት አዋርስ ብቻ ሳይሆን በረከታቸውን አሳድርብን ሁሉ እያለን ያለ ነው። የአካሄድ ጉዳይ ቀን ሰይሞ ስም ጠቅሶ ልክ በስንክሳር እንደምንመለከተው መታሰቢያ ለማድረግ ግን ሲኖዶሱ የቤተሰቡን እርዳታ ጠይቋል። ያ ሂደት ላይ እንዳለ ነው ያለኝ ግንዛቤ። በድጋሚ ስለ ጊዜው በጣም አመሰግናለሁ መልአከ ገነት። እግዚአብሔር ያክብርልኝ። ለዚህ ልብን ለሚነካ ወንድሞቻችን ታሪክ የልቤን ሀሳብ እንዳካፍላችሁ ስለጋበዛችሁኝ በእግዚአብሔር ስም በስዊዘርላንድ ምዕመናን ስም ከልብ አመሰግናለሁ።